ዘመን እየተፈጠረብን እንደሆነ ተመልከቱ። በጣም የሚገርም እኮ ነው። ቤቱን ከላይ እስከ ታች ፈትሸውታል። እኛ ምንም አላጠፋንም። ፈጣሪ ሁሉንም ያስከፍላል ተሌላ ሪዛ። ለዚህም ፈጣሪ ያስከፍላቸዋል። ጊዜ ፈጃል እንጂ ከፍሏታል። ኦማር ተኝቷል እንዴ? አዎ እያለቀሰ ተኝቷል። ምስኪን ልጅ በጣም ፈርቷል። እሱን ለእኔ ታዩ የኔዎች። ሂጂ በቃ ሂጂ፣ ትምህርት ቤት ይረፍድብሻል። እማዬ ለጊዜው ትምህርት ቤት ይነርሹ። ምን ማለት ነው ትምህርት ቤት ይነርሹ ማለት? ሂጂ አልኩሽ። ሁሉም ሰው መስራት ያለበትን ስራ ይሰራል። በቃ ሂጂ፣ አሁን ህይወት ይቀጥላል። በቃ እስቲ መጀመሪያ ይህንን ላስተካክለው። ወይ ጣጣ መመታ እንዴ! ተነስ